ይህ የክፍሌ ቴክኖቴክኖ ጓደኞች እንደምን ሰነበታችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ዋው! ዛሬ በጣም የተመቸኝን ለእናንተም በእርግጠኝነት እንደሚመቻችሁ ያሰብኩትን አፕሊኬሽንና ፒሲ ሶፍትዌር ነው ይዤ የቀረብኩት። ይህ ኤፓወር ሚረር ነው የሚባለው። እና ይሄ ኤፓወር ሚረር ምንድን ነው የሚሰራው? አሁን በሌላ መልኩ እየቀረጽኩ አላሳየኋችሁም። ቢያንስ ከፒሲው ግን 5 ሜትር ያህል ርቄ ነው እየቀረጽኩ ያለሁት። ይህ ማለት ምንድን ነው? ያለምንም ኬብል ሞባይላችንና ፒሲውን በምን አይነት መልኩ እናገናኛለን የሚል ነው። እና አይ ቲንክ ሰው ትወዱታላችሁ። በተለይ ለዩቲዩበሮች እንደምትወዱት 100% እርግጠኛ ሆኜ ነው እያቀረብኩት ያለሁት። ምንድን ነው እያደረግኩ ያለሁት? አሁን በማታዩት መልኩ ሶፍትዌሩ ይሄን ነው፣ ይሄኛው ነው፣ ይሄኛው ሶፍትዌር ነው። ምንድን ነው የሚለው? ኤፓወር ሚረር ነው የሚለው። ታገኙታላችሁ፣ ማንኛውም ፕሌይ ስቶር ላይ ታገኙታላችሁ። ከዛ በተረፈ ግን ከኔ ዲስክሪፕሽን ስር አስቀምጠዋለሁኝ። ይሄ ኤፓወር ሚረር የተለያዩ ፊውቸሮችን የያዘ ነው። ደጋግሜ መናገር እችላለሁ፣ እንግዲህ ለዩቲዩበሮች በጣም አሪፍ ነው ብዬ መናገር እችላለሁኝ። እና አሁን ቅድም እንደተናገርኩት ቢያንስ በግምት 5 ሜትር ላይ አካባቢ ሁኜ ነው ከፒሲ ውርቄ እየቀረጹ ካለሁት። እና 5 ሜትር ላይ ሆኖ ይህ ሞባይሉን እንደምታዩት ነው እየቀረጸው ያለው። ስለዚህ አይ ቲንክ ሰው እኔ በጣም ወድጀዋለሁኝ። እናንተም እንደምትወዱት ባለሙሉ ተስፋ ነኝ። እንግዲህ ጓደኞቼ ወደ ትምህርቱ እንገባለን ማለት ነው። ከዛ በፊት ግን ጓደኞች፣ ለዚህ ለክፍሌ ቴክኖቲዩብ ቻናል አዲስ ለሆናችሁ ደንበኞች ሰብስክራይብ አድርጋችሁ የዚህ የክፍሌ ቴክኖቲዩብ ቻናል ተከታታይ ደንበኛ እንድትሆኑ ጋብዛለሁኝ። አዳዲስ ምርጥ ምርጥ ፊውቸሮች አሉት። ይሄ አፕሊኬሽን ማለት ነው፣ እንደዚሁም ሶፍትዌሩ። ስለዚህ እንዴት ይሰራል የሚለውን ነገር አብረን እናየዋለን። መልካም ቆይታ። ውድ ተመልካቾቼ ይኸው ተመልሰን መጥተናል። እንግዲህ ሶፍትዌር የምናገኘው ከኔ ዲስክሪፕሽን ስር እናገኘዋለን ማለት ሙሉ ከነፓቹ ማለት ነው። ክራክድ የሆነ ነው፣ ምንም አይነት ወተር ማርክ የለውም። ስለዚህ አሪፍ ሶፍትዌር ነው፣ ትወዱታላችሁ። የፓወር ሚረር የሚለውን ማለት ነው። ስለዚህ እንዳወረድ ነው ልክ አጫጫው እናየዋለን ማለት ነው። አጫጫ ነው ከዚህ እንደሚከተለው ይሆናል። በደንብ ተከታተሉ ጓደኞች፣ አብረን እንቀጥል። ስለዚህ ኤፓወር ሚረር ቨርዥኑ እዚህ 1.1.4.5.1 ነው የሚለው። ስለዚህ ይሄኛው ሙሉውን ዲስክሪፕሽን ላይ ታገኙታላችሁ። ይሄ ክራክድ አለ፣ ፓቹም አለ፣ እንዴት ማስገባት እንደምንችል ሪድሚ ያለ ከፈለጋችሁ ማየት ትችላላችሁ ማለት ነው። ስለዚህ እንዴት እንደሚጫን እናየዋለን። ይህን ኤፓወር ሚረር የሚለውን ይህን ክሊክ በማድረግ ወይም ረን አድሚኒስትሬተር አድርገን መጫን እንጀምራለን። የስ ይኸው እዚህ ጋር ላንጉጅ የራሳችሁ እንግዲህ መምረጥ ትችላላችሁ። እኔ እንግሊዝኛው ምርጫ አለሁ። ኔክስት እንለዋለን፣ ኦኬ እንለዋለን። ኔክስት አጫጫ ነው፣ ምንም ይከብድ አይደለም። እዚህ ጋር ባይ ዲፎልት ራሱ አክሰፕት ዘ አግሪመንት የሚለው እንመርጣለን። ኔክስት እናደርገዋለን። ይሄኛው በኋላ ፓችን የምናስገባበት ፎልደራችን ነው። ስለዚህ ባይ ዲፎልት ኔክስት እንለዋለን ማለት ነው። እዚህ ምንም ማስተካከል አይጠበቅብንም። እነዚህም እንዳሉ እናንተ በፈለጋችሁት መልኩ ማድረግ ትችላላችሁ ማለት ነው። ላውንች እንደሆን ከፈለጋችሁ፣ ሾርት ከት ክሬት እንደሆንላችሁ ከፈለጋችሁ፣ እኔ ሁሉም እንደሆን ስለፈለጉ ይሄኛው ኔክስት የሚለውን አድርጋለሁ ማለት ነው። መጨረሻም ኢንስቶል የሚለውን መርጣለሁ። ስለዚህ በእነዚህ ነው የሚጭነው። ምንም የሚከብድ ስቴፕ የለውም። ቀጣይ ያለውን ስቴፕ ደግሞ አብረን እናየዋለን ማለት ነው ከጫነ በኋላ። ይኸው ፊኒሽ ብሏል። አሁን ላውንች ሊያደርግልን ነው። እዚህ ጋር ላውንች ካልፈለግን ይሄኛውን አንቲክ አድርገን ማለፍ እንችላለን። ግን ላውንች አድርጎ እስኪ እንየው። ፊኒሽ ኦኬ። ይሄኛው ወደ ኢንተርኔት እየሄደ ነው። ባይ ዲፎልት ይሄን ይመስላል ማለት ነው። ይሄኛውን ይመስላል ማለት ነው። ይሄኛውን ነው የሚመስለው። እንግዲህ ይሄን ይመስላል። እንዴት እናደርጋለን የሚለውን አሁን ቀጣይ አብረን እናየዋለን። ስለዚህ ይሄኛውን እናጠፋውና እንትሯን ማስገባት አለብን። ኤግዚት ኦኬ አድርገን እናጠፋዋለን። እዚች ካፓቿ ስላለች እቺ ክራክድ የምትለውን ዜን ከ
ዋተር ማርኩ እንዲያስወግድልን እቺኛን ኮፒ አድርገን እስኪ ይሄኛውን ያው ኮፒ አድርገን እቺኛው አለቻለን እዚህ ጋር ክሊክ በማድረግ ራይት ክሊክ በማድረግ ኦፕን ፋይል ሎኬሽን የሚለውን ክሊክ በማድረግ ወይም በሌላ አባባል ዜስፒሲ እንገባለን። ዊንዶ ቴን የምትጠቀሙ ወይም ዊንዶ ሰብ የምትጠቀሙ ማይ ኮምፒውተር ትገባላችሁ። እዚህ ጋር ሲ ውስጥ ማለት ነው። እዚች ጋር ፕሮግራም ፋይል ኦር ኤክስ 86 የምትለውን እችን ክሊክ እናደርጋለን። ኦኬ፣ ከዛ ኤፓወር እችኛውን ክሊክ እናደርጋለን። ኤፓወር ሚረር ሰው እዚህ ጋር ፔስት እናድርገዋለን ማለት ነው። እዚህ ጋር ፔስት እናድርገዋለን ማለት ነው። በሌላ አባባል ቅድሜበት ይሄኛው እርግጠኛ ለመሆን ኦፕን ፋይል ሎኬሽን እናድርግና ይሄኛው እዚህ ጋር ፔስት እናድርገዋለን ማለት ነው። ፔስት እናድርገዋለን። ሪፕሌስ ዘ ፋይል ኢን ዘ ዲስቴንሽን ይሄኛውን ክሊክ በማድረግ ኦኬ፣ ኮንቲኒው እንደዛ አድርጎ ጭኖታል ማለት ነው። እዚህ ጋር ጭኖታል ማለት ነው። ስለዚህ አሁን ምንም አይነት ዋተርማርክ አይኖረንም ማለት ነው፣ አይኖርም ማለት ነው ጓደኞቼ። ከዚህ በመቀጠል ሞባይላችን ላይ ምን አይነት አፕሊኬሽን እንጭናለን የሚለውን እናያለን። አብረን ቆይ። አሁን ስለዚህ ተመልሰን መጥተናል ጓደኞቼ። እንዴት አፕሊኬሽኑ ሞባይላችን ላይ እንዴት መጫን እንደምንችል ነው ማሳያችሁ። እዚሽ ጋር እንገባና ያው እንግዲህ እንደተለመደው ፕሌይ ስቶር ላይ ገብተን እቺን ክሊክ እናደርጋታለን። ሶ እዚሽ ጋር ኤፓወር ብለን እንጽፋለን ማለት ነው። ኤፓወር ስንል የመጀመሪያው ይመጣል ማለት ነው። እኔ እጭኝ ነው ስለነበር ነው። ይሄን የመጀመሪያውን ወይም ይሄን ሁለተኛውን ይሄን ክሊክ በምናደርግበት ሰዓት አጠቃላይ ይላል ማለት ነው። ይሄኛው ነው እንግዲህ ወደ 14000 ተመልካች አለው። ይሄ ወደ 1 ሚሊዮን ደግሞ ዳውንሎድ አድርጎታልና ማለት ነው። በጣም አሪፍ ሶፍትዌር ነው። ስለዚህ ይሄኛውን እናስነሳዋለን። እኔ ስለጫንኩት ኦፕን ብዬ ነው። እናንተ ደግሞ ኢንስቶል የሚለውን ትነካላችሁ ማለት ነው። ዘን በዚህ አይነት መልኩ ነው የሚነሳው። ይሄ ነው በቃ እንትኑ። ስለዚህ ይሄ ነው የሚመስለው። ከፒሲው ጋር እንዴት እናገናኘዋለን ዋይርለስ ላይ የሚለውን እናየዋለን። መጀመሪያ እዚህ ጋር እቺኛዋን ያው ክፍት ማድረግ አለብን። ይሄኛውን ዳታውን ልዝጋውና እዚህ ጋር ሴቲንግ ላይ ገብተን ዋይፋዩን ኦን ማድረግ አለብን። እቺኛው ዋይፋይ ኦን ማድረግ አለብን። የኛ ስራ ይሄ ብቻ ነው ማለት ነው። ከዛ በኋላ ኦን ካደረግነው በኋላ እንወጣለን ማለት ነው። አጠቃላይ ከዚህ በኋላ ያለውን ኮምፒውተሩ ላይ ነው የማሳያችሁ። ሞባይላችን ላይ ይሄን ብቻ ነው እዚህ ጋር ያለውን ነገር ብቻ ነው የምንሰራው። ስለዚህ ሞባይላችን ላይ ደግሞ ምን እንደምን ማን ነው ኮምፒውተሩ ላይ ደግሞ ምን እንደምንሰራ አሳያችኋለሁ። አብራችሁ ተከታተሉ ጓደኞቼ። መልካም ቆይታ ሆነ። መልካም ውድ ተመልካቾች፣ አሁንም ተመልሰን መጥተናል። አሁን ደግሞ ማሳያችሁ ምንድነው ኮምፒውተሩ ላይ ያለውን አፕሊኬሽን ምን አይነት ሴታፕ እናደርጋለን የሚለው ነው። ስለዚህ ይሄው እዚህ ጋር እንደምታዩት ይሄኛው ኤፓወር ሚረር ኤምደር የሚለውን ይሄን እናስነሳዋለን። ሰው ሲነሳ ቀደም እንዳየ ነው በዚህ አይነት መልኩ ነው የሚነሳውና እዚህ ጋር አሉ ሴቲንጎች። እነዚህን እቺኛውን ሴቲንግ ክሊክ በማድረግ እዚህ ጋር ጄኔራል ሴቲንግ እንትላለች። ኦኬ፣ ይሄኛው ላጥፋው። ጄኔራል ሴቲንግ እንትላለች ባይ ዲፎልት የራሱን የዋይፋይ ኔሙንና ፓስወርዱን ይሰጠናል። አብረን እናየዋለን ማለት ነው። ይሄኛው ጄኔራል ሴቲንግ የሚለውን ክሊክ በማድረግ እዚች ጋር ወረድ ብለን ሌሎች መነካከት አያስፈልገንም። እዚች ጋር ወረድ ብለን ኦፕን ዋይፋይ ሆትስፖት የሚላለ። ስለዚህ ይችኛዋን ክሊክ በማድረግ የራሱን ጄኔሬት እንዳደርግ ይችን የስ እንለዋለን። የራሱን ዋይፋይ ሆስት ኔምና ፓስወርዱን ጀነሬት እንዳደርግ እንፈቅዳለን ማለት ነው። ስለዚህ ኮምፒውተራችን ላይ ይሄን ነው የምንሰራው። አሁን ምንም አይነት ኬብል የለኝም ማለት ነው። ከፌዴራል ይሄን በተደጋጋሚ እስካ ያለችውን ክሊክ ማድረግ ነው የሚገባን። ስለዚህ ምንም አይነት ኬብል አልጠቀም ከሞባይሉና አንድሮይዱ ማለት ነው። ይሄው እዚህ ጋር እንደምታዩት ዋይፋይ ኔም ሚረር ብሎ ADGE 8 የሚል አመጣ። ዋይፋይ ፓስወርድ ደግሞ 8824 7374 የሚለውን ሰጥቶናል ማለት ነው። ስለዚህ አሁን እኛ የምንጠቀመው የራሳችንን የአንድሮይዱን ዋይፋይ እንከፍታለን። ቅድም ደከፈት ነው ኦን ማድረጋችን ማረጋገጥ አለብን ማለት ነው። አሁን ሞባይላችን ላይ የጫነውን የፓወር ሚረር የሚለውን እናስነሳዋለን።
ልክ አስነስተን ሰርች እናደርጋለን ማለት ነው። ሰርች ስናደርግ እዚህ መጨረሻ ላይ ያለች በኋላ ያሳያችኋለሁ ኮኔክት ሲሆን፣ ይህን የመጨረሻውን ክሊክ በምናደርግበት ሰዓት ኮኔክት ሲሆን አሳያችኋለሁ። እና ምንም ችግር የለውም፣ በጣም ቀላል አጠቃቀም ነው ያለው። ስለዚህ አሁን የገባሁ ነው ማለት ነው ጓደኞች። ይሄው ይሄን ነው የሚመስለው። አሁን ብታምኑም ባታምኑም ከኬብል ውጭ ነው ያለሁት እና ሁሉን ነገር ማቅረብ እችላለሁ በእንደዚህ አይነት መልኩ ማለት ነው። ሶሪ። እና ይሄው አሁን ፓወር ሚረሩን እንደታርጌ እንደከፈትኩት ላሳያችሁ። ይሄው ፓወር ሚረሩ እዚህ ጋር ልጅችን ጠቅ በማድረግ አያችሁት፣ በእንደዚህ አይነት መልኩ ይመጣል ማለት ነው። እና ይቺኛዋን እስኪ ወደ ኋላ ላድርጋትና ላሳያችሁ። ይሄ ነው የሚመጣው። መጀመሪያ ሞባይላችን ላይ ሲመጣ ይሄን ይዞ ነው የሚመጣው። ልክ ሞባይላችን ላይ ስንከፍት ይሄን ነው፣ ይሄ ምስል ነው የሚመጣው ማለት ነው። ስለዚህ ይቺኛዋን እዚህ ጋር ጠቅ በማድረግ እንደዚህ ሰርች አድርጎ ይሄኛው ሰርች ማድረጊያ ነው። ስለዚህ ሰርች አድርጎ ይሄኛው እንደዚህ አይነት ያመጣል ማለት ነው። የፓወር ሚረር ከዳዊት ፒሲ ጋር ኮኔክት ሆኗል ማለት ነው። ይቺኛዋን ጠቅ እናደርጋታለን። አሁንም ኦልሬዲ ኮኔክት ሆኗል ነው የሚለው። ስለዚህ ይሄኛው እዚህ ላይ እንገባና ይሄው አሁን ሁሉን ነገር በዚህ ማየት እንችላለን ማለት ነው። አሁን ቅድም መግቢያችን ላይ እንደነገርኳቸው ቢያንስ እስከ 10 ሜትር ይሄን መቀረጽ እንችላለን ማለት ነው። እስከ 10 ሜትር እየተንቀሳቀስ እያወራን ድምጻችን ለኮምፒውተሩ እንደሚሰማ አድርገን ሁሉ ነገር በዚህ መቅረጽ እንችላለን ማለት ነውና ጓደኞቼ፣ ይሄ ለዩቲዩበሮችም ብቻም አይደለም። አንዳንድ ሶፍትዌር ዲቨሎፐሮች በየኮሌጁ በየዩኒቨርሲቲ ይኖራሉና ይሄኛው ለፕሬዘንቴሽን ሲያቀርቡ ለአንድሮይድ አፕሊኬሽን ማለት ነው በጣም የተመቸ አፕሊኬሽን ነው ማለት ነው። እና ከኔ ዲስክሪፕሽን አውርዱት፣ ምክንያቱም ከሌላ ካወረዳችሁት እንዳለ ዋተርማርክ ስላለው ዋተርማርክ ይሆንባቸዋል ማለት ነው። ይሄ ግን ምንም አይነት ዋተርማርክ የለውም። እዚህ ጋር ፊውቸሮች አሉት። እንግዲህ እነዚህ ለምሳሌ ይሄ ፉል ስክሪን ነው የሚለው፣ በዚህ አይነት መልኩ ፉል ማድረግ እንችላለን። ይሄ እንግዲህ ከተመቻችሁ ማለት ነው፣ ስለ ስታይሉ ከተመቻችሁ በዚህም መጠቀም እንችላለን። ወይንም ይችኛዋን ሪሳይዝ አድርገን በዚህ መጠቀም እንችላለን። ሌላው እዚህ ጋር ስክሪን ሹት ማድረግ እንችላለን ማለት ነው። ስክሪን ሹት ማድረግ እንችላለን። እዚህ ጋር ክሊክ አሁን ባድረግ እዚህ ጋር ስክሪን ሹት ካፕቸርድ ሆኗል ማለት ነው። እና እዚህ ጋር በቪዲዮ መቅረጽ እንችላለን። ለምሳሌ ክሊክ ብናደርገው አሁን ቪዲዮ እየቀረጸ ነው ማለት ነው። እና አሁን ይህን የምንሰራውን ሁሉ እየቀረጸ ነው ማለት ነው። አያችሁት? እየቀረጸ ነው ማለት ነው። ሌላው ከፈለጋችሁ እንደገና በፒሲ ማድረግ ትችላላችሁ ማለት ነው። ዩኤስቢ የሚላይታችሁ ማን ነው? በዩኤስቢ ማድረግ ይችላል። እዚህ ጋር ያቻችሁ ከሆነ ዩኤስቢ የምትላለች እና በዚህኛው መጠቀምም እንችላለን ማለት ነው። ስለዚህ አይ ቲንክ ሰው በጣም እኔ ወድጀዋለሁኝ። በጣም ይኸው እዚህ ጋር አሁን የቀረጸውን ብታዩት ላሳያችሁ እስኪ። የተቀረጸው ይሄ ነው። ለምሳሌ ክሊክ ብናደርገው አሁን ቪዲዮ እየቀረጸ ነው ማለት ነው። እና ፈለጋችሁ እንደገና ዩኤስቢ ማድረግ ይችላል እዚህ ጋር እና በዚህኛው መጠቀም የተቀረጸ ነው ማለት ነው ጓደኞቼ፣ የተቀረጸ ነው። ስለዚህ እሱንም በእንደዛ መልኩ ማድረግ እንችላለን ማለት ነው። ሌላው እዚህ ጋር አንዱ ፊውቸሪቲ ምንድን ነው፣ እዚህ ጋር ፔንስል አለው ወይም እሱን ይዘን አሁን በምንፈልገው ስታይል፣ ለምሳሌ ይሄ ፓወር ሚረር የሚለው ይሄኛው ነው ካልኳችሁ፣ በእንደዚህ አይነት መልኩ ማሳየት እንችላለን ማለት ነው። አሪፍ አሪፍ የሆኑ ፊውቸሮች አሉት። ደግሞ በተለይ ደግሞ እንግዲህ ሁሉን ነገር ስናገኘው ወይም ብንገዛው፣ አሁን ይሄ የመግዛት አቅም ያላችሁ ወይም ለመግዛት ምቹ አካባቢ ያላችሁ ሰዎች ይህን ብትገዙት በጣም ብዙ ፊውቸሪቲ ያሉት ለምሳሌ ፉል ስክሪን ማድረግ እንችላለን። ሌላው ብቻ በጣም ብዙ ነገሮች ነው ያሉት ፊውቸሪቲ ናቸው ያለው ጎግል ላይ። እና ስለዚህ አሪፍ ነው፣ እኔ ተመችቶኛል ጓደኞቼ። ስለተመቸኝም ለእናንተ ለማቅረብ ሞክር ያለው እንግዲህ ያለውን ሁኔታ ይሄ ነው። ሌላው አንዱ ፊውቸሪቲ ምንድነው፣ ለምሳሌ እዚህ ጋር የምታዩት ቦርድ ላይ ይሄን ለአንዳንድ ገለጻ ብንጠቀምበት፣ ይሄኛውን ደግሞ እዚህ ጋር እንዳለ
በምንጠቀምበት ጊዜ እዚህ ጋር ብዙ ቦታ ለማሳያ አለን ማለት ነው። ይህም ራሱ አንድ የተመቸኝ አንዱ ነገር ነው። ባይ ዘ ዌይ ሌሎች ኮኔክተሮች አሉ፣ እነ ቫይዘር አሉ፣ እነ ሚረርጎ የሚባሉ አሉ። ግን ይሄኛው በጣም የተመቸ ነው። ይሄኛው በጣም የተመቸ ነው። ዊዛውት ኬብል ነው። ምኑም አትመኑም፣ እናንተ ሞክሩት እንግዲህ። አይ ቲንክ ሶ ሞክራችሁ ኮሜንት እንደምታደርጉኝ እርግጠኛ ነኝ። በማንኛውም ሰዓት ቲቪ ላይ ኮመንት አድርጋችሁ ጥያቄ ብታመጡም ብዙ እንነጋገርበታለን። አሪፍ ነው፣ ተመችቶኛል። እንግዲህ ያው ለጓደኞቻችሁ ሼር ብታደርጓቸው በጣም አሪፍ ነው ብዬ መናገር እችላለሁ። በተረፈ ቪዲዮን ከወደዳችሁት ላይክ፣ ኮሜንት ግጭኝ ጓደኞቼ። ታንክ ዩ ስለተከታተላችሁኝ፣ በጣም አመሰግነው። በሌላ አሪፍ ቪዲዮ እስከምንገናኝ መልካም ጊዜ።